የገና በዓል በሰላም አደረሳችሁ። ብዙ ብዙ ዝግጅቶችን ጎንበስ ቀና ብለን አሰናድተናል። የትም ሳትሄዱ የትም ተከታተሉ። አስታርቆሽ በገናሽ ላይ ድሮን ከዘንድሮ ባሻው ገደቡ በትመጣ ዞሮ ዞሮ አስታርቆሽ ባካንሽ ላይ ትናንትን ከዛሬ ባይሽ እንደ ድንገት ወደርኩ ሻክብሬ ድሮ ገና ቀረባሉት ፋሽን አምሮ ወይ ሳይ ደሳለኝ በሽንሽን አምባር ቶቃ ባደመቀው ፋሽን ተው ወይ ሳይ ገረመኝ በሽንሽን ላይ ሳይሆን በጣም ስክሪፕት ተጽፋለች ተታወናለች ከዚህ በፊት መድረክ መርታ ታቃለች እኮ ይገናኛል ትንሽ ይገናኛል መሳየም እኮ ይምታውናል እኮ አይዘፈን ያው አንድ ላይ ተወዘወሩና ትንሽ ያቅምሽ እስቲ ትንሽ ተወከ ስለነገጥኩ ይዘፈን ከዛ በኋላ አንቺ ተንደጋሽ ደሞ ሌላው ደሞ ሜስ ያስተካክልሽ አሃ ሌላ ማሻሻል አዎ ቀልድም እንዴት ያስመከልኩ ሌላ ሞከ
አይ ዘፈን ስለሞድ ብቻም ዘፈን ማለት እንጂ የሚመስል አቀም የለኝም። ስለዚህ በቃ እሱ እንዲሰማሽ ነው ሞክር አለ አው ደስ መጣ እንደኔ ሁኚ ያልኩሽ ልክ ሆነሽ ፍቅሬ በስተት ያስቀየምኩሽ ስትጂ አንቺ እውነት ገብቶኛል ዘመታሽ ቃሉኖ ድመስቶኛል በጣም ደስ ያለኝ በዚህ ቀን በጣም የሚወደኝ ሰው ቤት በመገኘቴ ሰላም ስለገኘዋት በጣም ደስ ብሎኛል። አንቺንም ስለገኘሽ ደስ ብሎኛል። ጓደኛዬንም ስለገኘሽ በጣም ደስ ብሎኛልና ያው እንግዲህ እኔ እናንተም ሳይሆን የፕሮግራም አዘጋጆችንም እንደዚህ ፈላጊና ተፈላጊ እያሳደዱ እያደኑ እንዲጋገናኝ እኛም እናመሰግነው። መሳይ ተፈራ ቤትኛውን ጊዜ ላይ በስራም በምንም ስንገናኝ ጥሩ ጓደኛችንና በዚህ ነገርም ስለተባበረን በጣም እናመሰግናለን። ዛሬ ገና እንደመሆኑ መጠን በተመልካቾቻችን ፊት በኢትዮጵያውያን ፊት እንኳን ደሳችሁ ይላል። ለሳምሪ ደግሞ መሳይ እንደገና ስጦታ ነው ያቀረመላት። እንግዲህ ለዚህ ጋራው ምን እንፈልጋለን? ሳምሪ እንግዲህ ሙዚቃኛ ሳትሆን ይሄን ያልተፈነች መሳይ ደግሞ እስቲ በድምጹ ያ ይሄን አሰብኩሽን ከዛ በኋላ በድምጹ እስቲ እንዴት እንግዲህ ያው እሷ አሰብኩትን እንዲዘፍን ፈልጋለሁ የሆነ ቀን አጋጣሚ የራሱ ጠፋብኝ ፊልሙ ግን የሆነ ፊልም አለው አንሱሩን ሰራ ተመጣለብኝ አሁን ተመጣለብኝ እሱ ፊልም ሲሰራ የምርቃቱ ቀን እዛ ነበርኩኝና ከወንድሙ ጋር ሊዘፍኑ ነበር አይ ስልክ ተደውሎልኝ ወጣ እና ሰማሁ ስም ሰጥቶ ስለዚህ የማን ነበር የሚለው ዘፈን ማለት ማግኘት ነው ታየቶ ስራ ፈንተው ሲያዩሽ ያንቺ ተመልካች በውበት ቁንጂና ማን ያበረለች በውበት ቁንጂና ማን ያበረለች ስራ ፈንተው ሲያዩሽ ያንቺ ተመልካች በውበት ቁንጂና ማን ትርንጎ የሚመስለው ጉንጭሽ ማሸሸ ስንቱ ነበር አንቺ ፍቅር ያሳበደው ውበት ቁንጅናሽን ዛሬ ምን ወሰደ ይህ ኖረ በምክንያቱም እንደ በጣም ደስ ይላል። እስቲ ያው እዱ ሙዚቃ ተባብረን ጓደኛሽ ይሄን ነገር በቃ እንዲሆን እንደዚህ እንደዚህ የመሳይን አድናቂ ፈልጊ ለዚህ ፕሮግራም እና ምስልናት ቀጣ ነው አረ ጓደኛዬንሽ ብላ ከተባለበት ቤታቸው ድረስ መተን ነው ለምን ያደረግነው ቤተሰቦች መጣም ተባብረናል። መሳይም ደግሞ ለገና ስጦታ ሲዲውን ራሱ ይዞልሽ መጥቷል። ከዛ ፈርሞ ጽፎ ለአንቺ ያው ለብርትልሽ አንድ ላንቺ አንድ ቤተሰቦች ይዞ ስለመጣ ፈርሞ ይሰጥሻል ማለት ነው። እዱስ እንዴት ነው ለመሳይነት ነገር ሰምሪ? ያው ዶርም ላይ ኦልሞስት 2 አመት ሆነን አብረን መኖር ከጀመርንና ሁሌም በፒሲ እሱን ዘፈን በተለይ ብርቄ ነሽን ነበር በጣም ተሰማ የማስተዋውሶ እሱን በተለይ ከዛን አዲሱን ፋሽንን ከወጣ ሰዓት ጀምሮ በጣም ተሰማዋል። እና ብርቄ ነሽን በጣም ተወደው ማለት ነው። ያው አንይ ጀመረ ነው ሰን ብርቄ ነሽ ገንደ ጋር ይዘሱ ነው ምን አማራጭ ነው በራሱ ይመጣል ስጦታ ነው። ቴንክ ዩ በጣም ነው ማመሰግነው። እስቲ አሁን ደሞ እስቲ አንድ ነገር ለመጨረሻ ጊዜ የብርቄነሽ ደሞ ለየት ያለ ፍቅር ስላለ ብርቄነሽን እንሰማለን ማለት ነው። ብርቄነሽ
ለኔ ውዴ ብርቄ ነሽ ያንቺን ሰላም ሆነ አንተልይሳይ ምድን ትቼ እበራለሁ ደመና የገዘፍኩ በሰማይ ላይ ለኔ ውዴ ብርቄ ነሽ አይነሽን ስገልጪ ስመለከት ቀኔ በርቶ እውላለሁ ባንዴ ረሳዋለሁ የኔን ጭንቀት ብርቄ ነው ፈገግታሽ ሐዘኔን የሚያሸሽ ብርቄ ነው ልሳንሽ ቃል ሲወጣ ካፍሽ ነይ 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 nay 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 Thank you. Welcome back.